አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙቢ ሚዲያ ቤተሰቦች ባላችሁበት የአላህ ሰላም እዝነት ቸር ዲየት ምንጊዜም ከእናንተ ጋር ይሁን። ኢነ ሊላሂ ወኢነ ኢለይሂ ራጂዑን። ኡስታዝ አብዱል ወሃብ ወደ አኺራ ሄደዋል፣ አላህ ይርሐመው። ኡስታዝ አብዱል ወሃብ በሙስሊሞች የመብት ትግል ላይ የሚታወቀው በተለይ በአክሱም ሙስሊሞች ላይ አንዳንድ ጊዜ በሚደርስባቸው ጭኮና በዛ ምክንያት እየወጣ ብዙ ጊዜ ኡስታዝ መስጂድ መኪናት እንዲሰራላቸው ብዙ ይታገል ወንድማችን ነበር። አላህ ይርሐመው ወደ አኺራ ሄደዋል ወንድማችን። ኢነ ሊላሂ ወኢነ ኢለይሂ ራጂዑን። ኡስታዝ አብዱል ወሃብ በኮቪድ-19 ምክንያት ሆስፒታል ገብቶ ታሞ ነበርና ያኔም ሆስፒታል እያለ በ13 አፕሪል ያስተላለፈው ቪዲዮ መልእክት አለ። ያ ቪዲዮ ስለ ረመዳን አንዳንድ አጥር ያሉ መልእክቶች፣ ወሳኝ የሆኑ መልእክቶችን ቪዲዮ አስተላልፏል። የግማሽ ሰዓት ቪዲዮ ነው። እኔ ግን ከዛ ቪዲዮ ላይ ወሳኝ የሆነውን ቀንጨብ አርግቼ ለእናንተ አሁን አሳያችኋለሁ። ኢነ ሊላሂ ወኢነ ኢለይሂ ራጂዑን። ለቤተሰቦችን ኡስታዛችን አላህ ሰብር ይስጣቸው፣ ጽናት ይስጣቸው ብለን ዱዓ እናደርጋለን። ይሄ ኸይር ወር ላይ አላህ እንግዲህ የጀነት ሰው እንዲያረጋቸው ዱዓ አድርጉላቸው። እህትና ወንድሞቻችን በዱዓ አትርሷቸው። ኢንሻአላህ አላህ እንዲወፍቃቸው፣ አላህ ጀነቱል ፈርዶስ እንዲወፍቃቸው ዱዓ አድርጉላቸው። እና ኡስታዝ አብዱል ወሃብ አጠር ያለ መልእክት ያስተላለፈው ቪዲዮ አለ። ኢንሻአላህ ሁላችን አሁን እሱን እንከታተለው። እንዳለ ሆኖ ትልቁ ግን የዒዛ የክብር ወር ነው እና ኢንሻአላህ በሀገራችን ላይ ተደቆነ ያለው የጥፋት ዳመና አላህ ያንሳልን፣ አላህ እንዲያነሳልን ደግሞ ማድረግ ያለብን ነገር እናድርግ። አንድ ሰው ይኖራል፣ ያድጋል፣ ይሞታል። ምን ሰርቼ ልሞት ነው ዋናው ጥያቄው። በዚህ አጋጣሚ በዚህ ሻር ረመዳን እኔም በህመም ነው የተቀበልኩት። ኮቪድ-19 ይዞኛል። ለሁሉ ደጋፊዎቼ፣ አድናቂዎቼ ባረከላሁ ፊኩም እያልኩኝ ዱዓ እንድታደርጉልኝ ይጠይቃችኋለሁ። እንዲሁም በእኔ ሀሳብ ማትስማሙ፣ የእኔ ሀሳብ የሚከፋቸው፣ ስሜና ያል ስሜ የሰጣችሁኝ በሙሉ ደጋፊዎቼና ተቃዋሚዎቼ ለአላህ ብዬ ፍዱንያ ፍልአኺራ አፉ ብያቸዋለሁ። ብዙ ለውጥ አይቻለሁ። አልሐምዱሊላህ የሚቃወሙኝ ሳይቀሩ የሰሙ ሰዎች ዱዓ እያደረጉልኝ ነው። ሁሉ ከጎን የቆመዋል። አልሐምዱሊላህ ሁሉ ከጎን የቆመው ዱዓ እያደረገልኝ ነው እና ብኢዝኒላህ ተዓላ ሁላችሁም ዱዓ አድርጉልኝ እያልኩኝ ከዚህ በላይ ባወራ በጣም ደስ ይለኝ ነበር ግን አልቻልኩም። ኢን ባቂ ሸይኡን ፊል ሐያ፣ በህይወት የቀረ ነገር ካለ ደግመን መልሰን እንገናኛለን ብኢዝኒላህ ተዓላ። እንደሱ ከሆነ ደግሞ ትግላችሁን ቀጥሉ። ትግል እስከ የውመል ቂያማ ቃኢም ነው። ትግል አይቋረጥም። በተለይ እኛ ኢትዮጵያ ሙስሊሞች እስከ የውመል ቂያማ ሊያታግለን የሚችል ኬዝ አላህ ስብሓነሁ ወተዓላ ሰጠናል። ይህም ጸጋ ነው። ከተጠቀምንበት ከሰራንበት ይህ ጸጋ ነው ኢንሻአላህ እያልኩኝ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። አኹኩም ፊላህ አብደል ወሃብ ሐፊዘኒ ወረዓኒ ወእያኩም ፊ አማኒላህ።